ህይወት ስለ ስራ ብቻ አይደለም ደስተኛ ለመሆን ይገባል። ሁላችሁም ወደ ውስጣችሁ ተመልከቱና do something that makes you happy. መንፈሳዊ ጉዞ ስንል ከራሳችንም ጋር እንዲሁም ከፈጣሪያችን ጋር የምንተዋወቅበት ያ ስርዓት መሆን አለበት ማለት ነው። እንኳን ደህና መጣችሁ። ይህ Rebel Thoughts ነው። እኔ ደግሞ ሳሩ ነኝ። ዛሬ እንግዲህ አዲስ ነገር ነው የምናወራው። እሺ ባንድ ምሳሌ መጀመር ፈልጋለሁ። ሁላችንም አይሆን ባስኬትቦል እንወዳለን ቢያስባለውና በዛ ምሳሌ ልስጥ። አንድ ባስኬትቦል ላይ አሪፍ መጫወት የሚፈልግ ሰው ኳሱን ማንጠር ብቻ አይለማመድም፣ ወይንም ደግሞ ፍሪ ሹት ብቻ ኳሷን መወርወር ብቻ አይለማመድም፣ ወይንም ደግሞ በደንብ ወደ ላይ መዝለል ብቻ አይለማመድም። ነገር ግን ተሽሎ መገኘት ከፈለገ ማንጠሩን በስርዓት ይለማመዳል። ፍሪ ሹትም ቢሆን ከርቀት መሾት እንዴት እንዳለበት እነሱን ሁሉ ይለማመዳል ማለት ነው። እንዲሁም ኳስ ላይ ኢቭን ብንመለከት አንድ ሰው አሪፍ መሆን ከፈለገ ቅጣት ምት ብቻ መምታት አይለማመድም። ፍጥነቱ ላይ ብቻ አተኩሮ ብቻ አይሰራም፣ ወይም ደግሞ ትንፋሹ ላይ ብቻ አተኩሮ አይሰራም። ነገር ግን እነዚህ ሁሉ ኮምፖነንቶች አንድ ላይ በማድረግ ነው የተሻለ ተጫዋች ሆኖ መገኘት የሚችለው ማለት ነው። ይህንንም ምሳሌ ለምን አነሳ ልትሉኝ ትችላላችሁ። ብዙዎቻችን ፐርሰናል ዴቨሎፕመንት ጉዟችንን ስንጀምር ልክ እንደነዚህ አንድ ነገር ላይ አተኩሮ እንደሚሰሩ ተጫዋቾች ነው አብዛኞቻችን እየሆንን ያለ ነው፣ እኔ እንደተመለከትኩት ከሆነ ማለት ነው። ማለትም ፐርሰናል ዴቨሎፕመንት በሶስት መልኩ እንመለከተዋለን። ያም ደግሞ ምንድነው? አንደኛው ማይንዳችን ወይም ደግሞ ማይንድ ሴታችን አስተሳሰባችን ላይ የምንሰራው፣ ሁለተኛው ደግሞ ስፒሪቹዋል የሆነው ውስጣዊ ማንነታችን ላይ የምንሰራው ሲሆን፣ ሶስተኛው ደግሞ አካላዊ ብቃቶቻችን ላይ የምንሰራው ማለት ነው። እናም ግን አብዛኞቻችን ሁለቱን እንረሳቸዋለን። ማለት የምናተኩረው ማይንድ ሴት ላይ ብቻ ነው። አንዳንድ ጊዜ አጋጥሟቸው ያውቃል፣ ቦዲ ቢልደር ሆኖ በአንድ እጃቸው ከልክ በላይ ስለሰሩ አንደኛው እጃቸው በጣም ትልቅ ሆኖ አንደኛው ትንሽ ሲሆን፣ ህይወታችንም እንደዛ የሚታይ ቅርጽ ቢኖረው እንደዚህ አንድ ነገር ላይ ብቻ አተኩረን ስንሰራ እንደዛ አይነት ኢሬጉላር ሼፕ ነው ማለት ነው የሚኖረው። ብዙ ጊዜ ሰክሰስፉል የሚባሉ ሰዎችን አንዳንድ ጊዜ አይታችሁ ከሆነ ዓለም ላይ ያለ ገንዘብ ኖሯቸው ብዙ ስኬት ይዘው ላይፋቸው ላይ ሚዝረብል የሚሆኑ ደስታን የሚያጡ ሰዎች አሉ። እነዛም ሰዎች በአንድ አቅጣጫ ብቻ ህይወታቸው ላይ ሰርተው ብዙ ጊዜ ስፒሪቹዋል ላይ ወይም ደግሞ ቦዲያቸው ላይ ጤንነታቸው ላይ ሳይሰሩ ይቀሩና እንደዛ ሚዝረብል ሆነው ይቀራሉ። እና ያንን ለእናንተ አልፈልግም። እናም ዛሬ ስለነዚህ ሶስት ኮምፖነንቶች ነግራችኋለሁ። አይሆፕ ጥሩ ነገርም ቴካዌ እንደምታደርጉ አስባለሁ። ኦኬ እሺ፣ በመጀመሪያ ደረጃ ማይንድሴት። ማይንድሴት የምንለው ብዙ ጊዜ አስተሳሰባችን ላይ እንዲሁም ደግሞ ስኪሎቻችን ላይ የምንሰራው የእድገት አይነት ነው። ብዙዎቻችንም እዛ ነገር ላይ ነው ፎከስ የምናደርገው። ምንም እንኳን ጥሩ ቢሆንም እንኳን አንድ ግን ሚስ የምናደርገው ነገር አለ። ብዙ ጊዜ የማንነት እድገት ወይም ደግሞ ፐርሰናል ዴቨሎፕመንት ጉዞአችንን እንጀምርና ያ ጉዞ ማለት መጽሐፍትን ማንበብ የሚመስለን ብዙ ሰዎች አለ። እኔም እንደዛ ይመስለኝ ነበረ። ኢንፋክት ቃላት አሉን እንደዛ አይነት ሰዎችን እሱ እኮ አንባቢ ነው እሷ እኮ አንባቢ ናት እያለን እናወራለን። ነገር ግን የእኛ ፐርሰናል ዴቨሎፕመንት ወይም ደግሞ የማንነት እድገት የሚጀምረው መጽሐፍ ከማንበብ ሳይሆን መጽሐፍ አንበብንም አላንበብንም የምናውቀውን ነገር ላይ ስራ መስራት ስንጀምር ነው እድገታችን የሚጀምረው እንጂ አንዳንድ ሰው በጣም አንባቢ ተብሎ የሆነ ፉዞ የሆነ ሰው አጋጥሟቸዋል። እንደዛ እንድትሆኑ አያስፈልግም ማለት ነው። እናም አንድ እዚህ ጋር ልትወስዱት የሚገባ ፖይንት አንባቢ መሆን አይጠበቅባችሁም ፐርሰናል ዴቨሎፕመንታችሁ እንዲጀምር ማለት ነው። ነገር ግን ዋትኤቨር ህይወታችሁ ውስጥ አውቃለሁ የምትለው የምትሉት ነገር እውቀት ሊሆን ይችላል፣ ስኪል ሊሆን ይችላል። ያንን ነገር አፕላይ ማድረግ በጀመርን ቁጥር አስተሳሰባችንን በለወጥን ቁጥር ነው የእኛ ፐርሰናል ዴቨሎፕመንት ጉዞ የሚጀምረው ማለት ነው። እና ማይንድሴትን በተመለከተ ብዙ ጊዜ ስለ ቢዝነስ አንስተን ልናነብ እንችላለን፣ ስለ ገንዘብ ልናነብ እንችላለን፣ ስለ ማይንድሴት፣ ስለ አቲቲዩድ፣ ስለ እነሱ ነገሮች ልናነብ እንችላለን።
ሁለተኛው ደግሞ መንፈሳዊ የሆነው አቅጣጫ። ብዙዎቻችን መንፈሳዊ ስንል ቤቢ ሃይማኖቶቻችን ትዝ ሊሉን ይችላሉ። ነገር ግን ሁልጊዜ እንደዛ አይደለም። እኔ በግሌ በመንፈሳዊ አቅጣጫ ራሴ ላይ የምሰራ ከራሴ ከውስጥ ማንነቴ ጋር የምነጋገርበት ትሬንድ ነው። ያንን ልማዴ ነው ለእኔ መንፈሳዊ አቅጣጫ ብዬ መወስደው ማለት ነው። ኦፍኮርስ ቤተክርስቲያን ሄዳችሁ ከዚህ በፊት ስታደርጉት የነበረውን ነገር ሄዳችሁ ደግማችሁ አንዳንድ ጊዜም ባለማስተዋል ማለትም ሁልጊዜ ከማድረጋችሁ የተነሳ አንዳንድ ጊዜ ምን እያደረጋችሁ እንደሆነ ሁላ ላታስተውሉ ትችላላችሁ። ልምድ ስለሆነ ብቻ ውስጣችን የሚቀር ነገር አለ። ነገር ግን ከዛ ያለፈ ነገር ነው። ውስጣችን ላይ በጣም ኦነስት ሆነን በቅንነት ተመልክተን ራሳችንንም የምንገመግምበት አንድ ትሬንድ ነው። የኔን ተሞክሮ ብነግራችሁ አንድ ትሬንድ አለ። እኛም ደግሞ ምንድነው ጆርናል ማድረግ እወዳለሁ እና በዚ አንድ ጆርናሊንግን በተመለከተ አንድ ራሱን የቻለ ቪዲዮ እሰራለሁ። ምክንያቱም በጣም የሆቴ ላይ ስፔሻሊ በጣም ደስተኛ እንድሆን እንዲሁም አካባቢ ስለምፈልገው ነገር ክሊር የሆነ እይታ እንዲኖረ ካደረጉ ነገሮች ውስጥ አንዱ እሱ ስለሆነ ማለት ነው። እናም ያ ልማዴ ላይ ምንድን ነው የማደርገው ራሴን የምርም በጣም ቅኖኝ የምመለከትበት ድክመቴ የምፈትሽበት እንዲሁም ደግሞ ለሌሎች ታማኝ ነኝ ቅነኝ ወይ እንዲሁም ውስጥ ስስ ማንነቶቼን የምገመግምበት አንድ ልምድ ነው ማለት ነው። እናም መንፈሳዊ ማንነቶቻችን ያንንም ሊያካትት ይገባል ማለት ነው። ምክንያቱም አንዳንድ ሰው ቤተክርስቲያን ሄዶ መጥቶ ውጭ የሚጣላ ሊሆን ይችላል ነው፣ እንደዛ መሆን የለበትም። ነገር ግን የምር ወደ ውስጣችን ተመልክተን ማንነታችንን የምናሻሽልበት፣ ከሌሎች ጋር ያለንን ኢንተራክሽን የምናሻሽልበት፣ እንዲሁም ደግሞ ከሌሎች ጋር ብቻ ሳይሆን ከራሳችን ጋር ሰልፍ ቶክ የምናደርግበት ትሬንድ ሊሆን ይገባል ማለት ነው። እናም መንፈሳዊ ጉዞ ስንል ከራሳችንም ጋር እንዲሁም ከፈጣሪያችን ጋር የምንተዋወቅበት ያ ስርዓት መሆን አለበት ማለት ነው። እናም ያንንም የፐርሰናል ታይም የራሳችን ጊዜ ልንመድብለት ይገባል ማለት ነው። ሜዲቴት የምናደርግበት ጊዜ ሊኖረን ይገባል ማለት ነው። ያንንም ስናደርግ ስፒሪቹዋል አቅጣጫው ላይ እየሰራን ነው ማለት ነው። እናም የመጨረሻው አካላዊ ስንል ኖርማል ፊዚካሊ ብቻ ላይ የሚታየው ነገር ላይ ብቻ ሳይሆን ውስጣዊ ማለትም ከአመጋገባችንም ይነሳል ማለት ነው። እና አካላዊ ብቃቶቻችንን ልንጠብቅ ይገባል። ምክንያቱም ፑር የሆነ አቋም ኖሮን አንዳንድ ጊዜ ኤክሳይትድ መሆን ሊከብደን ይችላል። እንዲሁም ደግሞ ብዙ ጥናቶች እንደሚያሳዩት ከሆነ ላይክ ፊዚካሊ ውጫዊ ያለን የአካል ስትራክቸሮቻችን ቀጥታ ከስሜቶቻችንም ጋር እንደሚገናኙ የሚያሳዩ ጥናቶች አሉ። ማለትም ሰዎች መሀል ሆነን እንደዚህ በጣም በቃ ኩምሽሽ ብለን እንዳዘነ ሰው ተቀምጠን ደስተኛ መሆን ይከብደናል። ነገር ግን ሪላክስ አድርገን በደንብ ፈታ ያለ የሰውነት ቅርጽን ባመጣን ቁጥር ሞር አይምሯችንም በእንደዛው ልክ እየተከፈተ ይመጣል ማለት ነው። ከዛም ባለፈ ደግሞ ኤክሰርሳይዞችን ማድረግ ይጠበቅብናል ማለት ነው። አካላዊ ጤናችንን ልንጠብቅ ይገባል ማለት ነው። እናም እነዚህ ሶስት ነገሮች ላይ መስራት ይጠበቅብናል። እናም ታዲያ አንድ ያስተዋልኩት ነገር ምንድነው፣ ብዙ ጊዜ ሰው መጥፎ ከሚባል ማንነት ወይም ደግሞ በቃ ጥሩ ሰው ሆነ እየተባለ በመጣ ቁጥር አንድ የማየው ነገር ምንድነው፣ ያ ሰው ከዚህ በፊት ተጫዋች፣ ደስተኛ ምናምን ከነበር ጥሩ ሰው ሆነ መንፈሳዊ ሰው ሆነ ሲባል የሆነ ማይስቅ ኮስታራ ምናምን የሆነ በቃ ሮቦት የሆነ ይመጣል ማለት ነው። እንደዛ ማለት አይደለም። ምክንያቱም ህይወት ስለ ስራ ብቻ አይደለም፣ ደስተኛ ልንሆን ይገባናል። እና አንዳንድ ሰው አጋጥሟችሁ አውቃል? የሆነ አጠገቡ ሆናችሁ የሆነ ጭንቅ የሚላችሁ ነገር ግን ሰው የሚመለከተው እሱ እኮ መንፈሳዊ ነው፣ እሱ እኮ በጣም ጥሩ ልጅ ነው። እኔ ለእንደዛ አይነት ሰው ስመለከት በጣም ነው የሚያሳዝነኝ። ምክንያቱም ራሱን በጣም እየደበደበ ያለ ሰው እንደሆነ ስለማስብ ማለት ነው። እና ሰው የሚላችሁን ኦር ደግሞ አካባቢያችሁ ላይ ጥሩ ሰው ተብሎ የሚታሰበውን ነገር እርሱት። ሁላችሁም ወደ ውስጣችሁ ተመልከቱና ዱ ሳምቲንግ ዛት ሜክስ ዩ ሃፒ። የሚያስደስታችሁን ነገር አሉ። ለመሳቅ በጣም ብዙ ርቀት የምትጓዙ አይነት ሰዎች አትሆኑ። በቃ በትንሿም ነገር ለመደሰት የምንሞክር አይነት ሰዎች ለመሆን እንሞክር ማለት ነው። እና ያንንም ስናደርግ ሙሉ የተሟላ እድገት ይኖረናል ማለት ነው። እናም በጣም ይሄ ቤዚክ የሆነ ትምህርት ነው እና እነዚህን ነገሮች ኮንሲደር ማድረግ አንርሳ። እድገቶቻችንን በእነዚህ በሶስት አቅጣጫዎች ላይ ማተኮራችንን ቼክና ራሳችንን እንፈትሽ። ስፒሪታችንን፣ ማይንድሴታችንን እንዲሁም ደግሞ አካላችንን የእነዚህም ሁሉ አንድ ላይ በማድረግ ሞር የተሻሉ ሰዎች መሆን እንችላለን ማለት ነው።
አሁን የተወሰኑ ነገሮች እንደተማራችሁ አስባለሁ። በቀጣይ ጊዜ ደግሞ እንደዚህ ቆንጆ ቪዲዮዎች አዘጋጅላችኋለሁ። እስካሁን ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ አትርሱ። ይሄ በጣም የስኬት ጉዞን አንድ ላይ እናስኬድበት ቻናል ነው። እንዲሁም ሀሳቡ ከተመቻችሁ ሼር ማድረግ አትርሱ። ቀጣይ ጊዜ እንገናኛለን።